ये तो पिस किसी नो तो पिस इतो पिस नाना तो मामा ओ इतो पिस नाना तो पापा ओ इतो पिस नाना तो मामा ओ इतो पिस नाना तो पापा ले जो चुनो अरे ले जो नु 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 बु बे मैं दे तो पिस नु नु सलाम फिकर करना तो गारा Zana belu beto pistera Bumbe bumbe bumbu yemale Ho! Kandinet gare Yey to pis gize no gönze be Eswa bis makrey no mam Yeh! በአዲሱ አመት ቤትሽ በጣም ነው የሚያምረው። እንዴ በደንብ እንጂ መጣው ተራት ማውራት ይችላሉ እንቆቅልሽ መጣየቅ ይችላሉ ቤቴ መንገድን ክፍት ነው አንዲዬ በጣም ደስ ይላል በነገራችን ላይ ኢትዮጵያስዬ በአዲሱ አመት በጣም ብዙ ልጆች አንቺ ጋር መምጣት ፈልገዋል ይህ ብቻ ሳይሆን በክረምቱ ጊዜ ብዙ መጽሐፍ አንብበዋል በጣም ብዙ እንቆቅልሾችን አውቀዋል ምክንያቱም ብዙዎቹ ካንቺ ጋርም ተገናኝተዋል ስለዚህ ሊጠይቁሽ ተዘጋጅተዋል እንዴ ለመመለስ ዝግጁ ነሽ? ኢትዮጵያስ መልካም አዲስ አመት ሳንላቸው እንዴ አዲስ አመት የሰላም የጤና የፍቅር ያንድነት ይሁንልን አሜን ኢትዮጵያስ እንግዲህ ልጆች ሁሉ ትምርት ቤታቸው ሄደው በሰላም ተምረው የሚመጡበት አይደል እንዴ እንግዲህ ኮቪዱ ማልጠፋም ስለዚህ ጥንቃቄያችንን ያደረግን ትምርታችንን የምንቀጥልበት ሰላም ሀገራችን የሚሆንበት አመት ያድርግልን በጣም ብዙ ፕሮግራሞች አሉን ኢትዮጵያስ ያመቱ የሂሳብ ሰው ማን ነው ወላጆችም በልጆችም መካከል ተካሂዷል በጣም ብዙ ልጆች ብዙ ወላጆች በፕሮግራሙ ይደሰታሉ መልካም አዲስ አመት በድጋሚ እንላለን እንኳን ለ2014 አዲስ አመት በሰላም አደረሰን አመቱ የሰላም የፍቅር የደስታ ልጆቻችንን በሰላምና በደስታ የምናሳድግበት አመት ያድርግልን ዛሬ እንግዲህ የተከበሩ ወላጆች የተከበራችሁ ልጆችን ጨምሮ አቶ ወንደሰን በለጠ በኢትዮጵያ ሳይንስ አካዳሚ የሳይንስ ማዕከል ዳይሬክተር ናቸው ዛሬ ያመቱ የሂሳብ ሰው ይለያል ታዲያ ያመቱ የሂሳብ ሰው ልጅ ብቻ አይደለም ወላጆችም ተሳታፊ ናቸው በዚህ ደግሞ እጅግ ደስ ብሎናል ሌላው ደግሞ ዶክተር ምናለ አሻግሬ በአዲስ አበባ ዩኒቨርሲቲ መምህር ናቸው ዶክተር ምናለ እንግዲህ አብረውን የክረምቱን ጊዜ ከኛ ጋር አሳልፈዋል እሳቸውም ተምረዋል ልጃቸውም ተምራለች በልጆችና በቤተሰብ መካከል ያለውን ግንኙነት ማጠናከር ይህ ብቻ ሳይሆን በጣም ብዙ ለወላጆችም ለልጆችም ምክር ይሰጡልን ነበር አቶ ሸቱ ተስፋዬ የምስራቅ ድል ትምህርት ቤት ዳይሬክተር ናቸው እጅግ በጣም ቅን ትውልድ ላይ መስራትን የሚያምኑ በጣም እኛን የሚያግዙናቸውና ዛሬ ክብር እንግዳችን ናቸው በተለይ ባባ ከሱ ዙሪያ ልጆችን ስልጠና እንድንሰጥ ትልቅ አስተዋጽኦ አድርገውልናልና ባካችሁን ለአቶ ሸቱ ሞቅ ያለ ጭብጨባ ወይዘሮ አታላው ቤት አከለ የከፍተኛ ትምህርት ሚኒስቴር የብቃት ምዘና ባለሙያ ናቸውና እሳቸውም እንግዲህ በጣም በስራችን ይደግፉናል ይህ ነገር በጣም ልጆች ላይ የሚያመጣውን ለውጥ አውቀዋለሁ ምክንያቱም ቻይና ለትምህርት ሄጄ ነበርና እዛ በጣም ብዙ ልጆች እዚ ላይ ትኩረት በማድረጋቸው ቻይና ጃፓን መሰረቱ አባከስ እዛ ነውና ዛሬ የደረሱበት ደረጃ ምክንያቱም ይህ የሀገር በቀል እውቀታቸው ነው አባከስ ድሮ ጥንታዊ ዕውቀት ነው ሰዎች ለመደመር ለመቀነስ የሚጠቀሙበት ለመገበያየት የሚጠቀሙበት የሂሳብ ማስያ መሳሪያ ነውና እኔ በጣም ደስ ብሎኛል ለልጄ ስመኘው የነበረውን ነገር አግኝቻለሁ ብለው ወሩ ሙሉ ሲደግፉን የነበሩ እናት ናቸውና እናመሰግናለን በተረፈ የእውነት ነው ምለው ዛሬኛ ዚ ለመቆማችን ልጆቻችን ላይ የእውነት ለውጥ ለማየታችን ምክንያቱ እዚ ያላችሁ ቤተሰቦች በየቤታችሁ ሆናችሁ ይህን ዝግጅት የምትከታተሉና ምናልባት ከቦታ ጥበት ምክንያት ያልጋበዝናችሁ በጣም በርካታ ወላጆች ቤተሰብ አላችሁና እናንተንም ከልብ እናመሰግናለን ለነሱም ወቅ ያለ ጭብጨባ እንግዲህ ዛሬ ለየት የሚያደርገው ኢትዮጵያስ የልጆች ፕሮግራም ነው ግን
የልጆች ብቻ አይደለም የወላጆችም ነው በጣም በርካታ ስልኮች ይደወሉልናል ወላጆች ልክ እንደ ልጆቻቸው ወርደው እንዲጫወቱ እንፈልጋለን እንዲዝናኑ እንፈልጋለን ወደ ልጅነታቸውን መልሳለን የበለጠ ደስ ያለን ዛሬ አስተማርናቸው መማር ብቻ አይደለም ዛሬ ለውድድርም በቅተዋል ትደነቃላችሁ በሚሊየን የሚቆጠር ቁጥር ይደምራሉ ይቀንሳሉ እስኪ ዳኞች አሉ ተወዳዳሪዎች ወላጆች ልጆች አሉ በጭብጨባ ወደዚህ ትጋብዙልንና ተጋባዥ እንግዶቻችንን ጠርተን ዳቦን ቆርሳለን የኢትዮጵያስ ጊዜ ነው Oh, it's your peace, it's your peace, and you're not the mama. Oh, it's your peace, it's your peace, and you're not the papa. ወዳዳሪ ወላጆችና ወዳዳሪ ልጆች ታጅበው ነው የመጡት እንግዲህ በልጆች ማርክ ማናማሚ ተወዳዳሪዎቻችን እነሱ ናቸው እንግዲህ የሴቶች ተሳትፎ ከፍተኛ መሆኑን በዚህ ማረጋገጥ እንችላለን ቀድም ያልጠቀስኩት በአዲስ አበባና ዙሪያ ባሉ ቦታዎች ነበር ስልጠናውንም ስንሰጥ የነበረው አባከሱንም ስናቀርብ የነበረው በኋላ ላይ ግን ከቡታጅራ ጥሪ ቀረበልንና ሄድን ኤምኤስ ትምህርት ቤት የሚገርመው ግን ለአንድ ቀን ነበር ስልጠናውን የሰጠነው በሌላ ቀን ሄደን ውድድር አካሂደናል የተወሰኑ ነገሮችን አሳይተናል ከቡታጅራ 3 ተወዳዳሪዎች አሸናፊ ሆነው ልምምድ በማድረግ ዛሬ ተወዳዳሪዎች ናቸውና ሞቅ ያለ ጭብጨባ ለቡታጅራ ተማሪዎች አቶ እንደሰንበለጠ በኢትዮጵያ ሳይንስ አካዳሚ የሳይንስ ማዕከል ዳይሬክተር አጠር ያለ መልእክታቸውን ያስተላልፉልንና ከዛ ዳቦን በጋራ እንቆርሳለን አመሰግናለሁ እንግዲህ የዛሬው ፕሮግራም የክብር እንግዶች ተማሪዎች ስለሆኑ የተከበራችሁ ተማሪዎች ብዬ ነው መጀመሪያው ወላጆች እንዲሁም ሌሎች እንግዶች እንኳን ደህና መጣችሁ በማንኛውም ሀገር ትልቅ ቦታ የሚሰጠው ትምህርት በአሁኑ ጊዜ ሳይንስና ሂሳብ ነው በተለይ ሂሳብ በተለያዩ የሳይንስ ትምህርቶች ውስጥ እንደ መሳሪያነት የሚያገለግል ነው በፊዚክስ ሂሳብ አለ በኬሚስትሪ ሂሳብ አለ እንዲሁም በተፈጥሮ ሳይንስ ብቻ ሳይሆን በሌሎችም የትምህርት ዘርፎች ውስጥ ሂሳብ ቁልፍ ድርሻ ያለውና ተማሪዎች በሂሳብ ብቁ ስለታ አላቸው ማለት በእነዚህ ሁሉ ዘርፎች ብቃት ያላቸው ይሆናሉ ማለት ነው። ስለዚህ ሀገራት ለሳይንስና ለሂሳብ ትምህርት ለየት ያለ ትኩረት ሰጥተው እየተንቀሳቀሱ ይገኛሉ። እኔ የመጣሁበት ተቋም የኢትዮጵያ ሳይንስ አካዳሚ ነው። በቀጣይ ከኢትዮጵያስም ጋር ሆነ ከሌሎች ጋር በመተባበር ወጣቶችን ስልጠና በመስጠት የሂሳብና የሳይንስ ችሎታቸውን በማዳበር እንዲሁም በማወዳደርና በመሸለም በርከት ያለ ስራ ስለምሰራ ወደኛ መጣችሁ ከኛ ጋር አብራችሁ እንድትሰሩ ተወዳዳሪ እንድትሆኑ ወደፊት ሀገራችሁን እንድታሳድጉ ልጆችን አደራላለሁ እጋብዛለሁ የዛሬዎቹን ተወዳዳሪዎች ተማሪዎችና ወላጆች መልካም እድል እየተመኘሁ በዚህ አጠናቅቃለሁ አመሰግናለሁ አቶ እንደሰንን ከልብና አመሰግናለን በነገራችን ላይ ሳይንስ አካዳሚውን ስታዩ በጣም ነው የምትደነቁት እዚህ ያላችሁ ወላጆችና ልጆች አብረን ተያይዘን ሄደንና ያዋለን ምን ያህል ሳይንስን በተግባር ስናይ ምን ያህል የሚደንቅ ነገር እንደሆነ እንረዳለን ዳኞች ወደዚህ መምጣት ይኖርባቸዋል ምክንያቱም በኋላ ላይ ውጤቱን የሚያሳውቁልን እነሱ ናቸው ከተማሪዎቹ ጋር ይመጣሉ ብዬ አስቤ ነበር ዳኞችን በጭብጨባ ወደዚህ ጋብዙልኝ የመተባበር የፍቅር የሰላም የደስታ ዓለም ያድርግልን እናመሰግናለን እንኳን ደህና መጣችሁ እሺ ዛሬ የማስተላልፈው መልዕክት በጣም ደስ ብሎኛል ልጆች እንደዚህ በትምህርት በተለያዩ ነገሮች እዚህ ደረጃ በመወዳደር በመብቃታቸው
በጣም በጣም እጅግ ደስ ብሎኛል። ሳንዱ ጋር አለ ልጆች አንድ ስለተሉ ወላጆች ወላጆችም ደግሞ በመኖራቸው በመኖራቸው ለነሱም አንድ ምራር ስጡልኝ። በጣም አመሰግናለሁ። 2014 የሰላም የጤና የደስታ እንዲሆንልን በደም ብናያለው። አመሰግናለሁ። በጣም ወዳጃችኋለሁ። እና ፕሮዳዳሪዎቻችን ላስተዋውቃችሁ ኬት እንደመጡ ይነግሩናል። እሺ ማን ልበል ስምን? አዶንያስ ሰለሞን። አዶንያስ ኬት ይመጣው? ከጀሞ 3 ኬት ትምህርት ቤት ከስኩል ኦፍ ኢንዲያና። ከተለያየ ትምህርት ቤት ይመጡት። ማን ነው ስምን? ያፌት ደረጀ። ያፌት ኬት ይመጣው? ካሳንቺስ። ካሳንቺስ ኬት ትምህርት ቤት ከማጂክ ካርፔት ስኩል። ከማጂክ ካርፔት ስኩል። ማን ነው ስምን? ሉል መንግስቱ። ሉል መንግስቱ ኬት ትምህርት ቤት ይመጣው? ከዴሊቨራንስ። ከዴሊቨራንስ። ማን ነው ስምን? ኃይለ ኢየሱስ በለቀ። ኃይለ ኢየሱስ በለቀ ኬት ይመጣው? ከቡታጅራ። ከቡታጅራ። እሺ ኤምኤስ ትምህርት ቤት ቅዱስ ሙልጌታ ኬት ነው መጣህ? ከቡታጅራ። ኤምኤስ ትምህርት ቤት? አዎ ከቡታጅራ የመጡት ከአንድ ትምህርት ቤት ነው። ማን ልበል ስምሽ? ሄመን ቴዎድሮስ። ሄመን ቴዎድሮስ ኬት ነው መጣሽ? ከመካኒሳ። ምን ትምህርት ቤት? ናዝሬት ስኩል። ናዝሬት ስኩል። እስካሁን እንግዲህ ከተለያየ ትምህርት ቤት እኛ መርጠናቸው አይደለም በውድድሩ የተሳተፉት ከተለያየ ቦታ የመጡ ልጆች ናቸው። እንዳጋጣሚ ግን በአንድ አይነት ደረጃ የሚገኙ ልጆች ናቸው። ማን ልበል ስምሽ? ናርዶስ አየለ። ናርዶስ ኬት ነው መጣሽው? ከወለቴ። ኬት ትምህርት ቤት? ከሰላም ተስፋ። ከሰላም ተስፋ ትምህርት ቤት። ማን ልበል ስምሽ? ሳህላ ጀማል። ሳህላ ጀማል ኬት ነው መጣሽው? ከቡታጅራ ኤምኤስ ትምህርት ቤት። አዎ ከቡታጅራ ኤምኤስ ትምህርት ቤት። ሶስቱ ከቡታጅራ ነው የመጡት። ለተወዳዳሪዎች ሞቅ ያለ ጭብጨባና መልካም እድል እንመኝላቸዋለን። ከአንድ እስከ አራት የወጡ ተማሪዎች መጀመሪያ ተወዳዳሪ ይሆናሉ። ከአምስት እስከ ስምንት የወጡት ደግሞ ሁለተኛ። አሁን ደግሞ እንደገና ወላጆች መሰልጠን ጀምረዋል። ካልሰለጠን ክብላኝ መሰለጥን አልመሰለኝም ነበር። አሁን አንጋፎች የኔ ኩዮች ሰልጥነው በልተውኛል። ሁለተኛ ምዙር አልፎኛል። አሁን በሶስተኛው እንደምንም በአቫከስ እኔ ተወዳዳሪ እንደምሆን እርግጠኛ ነኝ። ሌላ መቼም ስንሄድ ስንወጣ ስንገባ ማያጋጥመን ነገር የለም። በመጀመሪያ እንኳን 2014 የአዲስ ዓመት በዓል እንኳን በሰላም አደረሳችሁ። ሁላችሁም በጣም ደስ ያላችሁ ወላጆችም ልጆችም ታምራላችሁ። እንዳማረን እንደዚሁ እንድንቀጥል አስባለሁ እመኛለሁ። ግን ያው መንገድ ስንመጣ ማያጋጥመን ነገር የለም። የስምንት ዓመት ምናምን የሚሆን ልጅ ነው። አንተ ጫማ ልሰር ለምን ጫማ ልሰር? ይሁን በኋላ ትወድቃለህ። ነገር ያለሽ ነው። ወድቄ አስበዋለሁ።